የተወደዳችሁ ቅዱሳን እንደምን አላችሁ? በያላችሁ በስፍራ የጌታችን ኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ባሳለፋችሁት ቀናቶች ውስጥ እግዚአብሔር በተለያየ ሁኔታ ውስጥ በምታልፉበት ጊዜ አብሯችሁ ሲረዳችሁ ሲያግዛችሁ እንደነበር ባለሙሉ ተስፋ ነኝ። እኔም ባሳለፍኩት ጊዜ እግዚአብሔር ረድቶኝ የዛሬውን ጊዜ ደግሞ ከእናንተ ጋር አብሬ እናሳልፍ ይህን እድል ሰጥቶኛል። እግዚአብሔርን እጅግ አድርጌ አመሰግናለሁ። እንግዲህ ጥናታችንን እየቀጠልን ነው። ዛሬ ሁለተኛ ቀናችን ነው። እግዚአብሔርም ጨለማዬን ያበራል በሚል መሪ ርዕስ ውስጥ ሁለተኛ ሳሙኤል ምዕራፍ 22 ቁጥር 29 ላይ ያለውን ሀሳብ እንደ መሪ ጥቅስ ወስደን አቤቱ አንተ መብራቴ ነህና እግዚአብሔርም ጨለማዬን ያበራል የሚለውን ጥቅስ እንደ መሪ ጥቅስ ወስደን ጥናታችን ትላንትና ካብለን ጀምረናል። ትላንት የራስ ወዳድነት ጨለማ በሚል ሀሳብ ውስጥ ምን አይነት ይሄ ክስረትን በህይወታችን እንደሚያስከትል የአቤሴሎምን ህይወት ጠቅሰን ከሱ የውድቀት ህይወት ውስጥ ብዙ ነገሮችን እንደተማርን አምናለሁ። ዛሬ ደግሞ ቀጣይ ክፍሉን ቀጠል አድርገን እንማራለን። ያው የጨለማ ስራ ብዙን ጊዜ ጠላትን ስራ ለመግለጥ ጥቅም ላይ እንደሚውል ተመልክተናል። ብርሃን ደግሞ በተቃራኒ ክርስቶስን ለመግለጥ እንደሚጠቅም ጳውሎስ ደግሞ ለኤፌሶን ሰዎች በጻፈላቸው መልእክት ላይ ኤፌሶን 5:11 ላይ ያለውን ጠቅሰን ፍሬም ከሌለው ከጨለማ ስራ ጋር አትተባበሩ ይልቁን ግለጡት እንጂ በተባልነው መሰረት ይህን የጨለማን ስራ መግለጥን ቀጥለናል። ዛሬም ደግሞ ያንን የጨለማውን ስራ በመግለጥ ወደ ብርሃን በማምጣት ከህይወታችን ጨለሞችን በብርሃን ለመቀየር እንዘረጋለን። እግዚአብሔር ይዳን። የዛሬውን ትምህርታችን ከመጀመራችን በፊት እግዚአብሔር አምላክ በሙላት እንዲያስተምረን እንጸልይ። በሰማይ ያለህ ያውና ዘላለማዊ አባት እግዚአብሔር ሆይ እጅግ አድርገን እናመሰግናለን። ጥበቃህና እንክብካቤን በህይወታችን አብዝተህ እቺን ቀን ማየት ሆኖልናልና ክብር ምስጋና ለአንተ ይሁን። የዘላለም አባት እግዚአብሔር ሆይ በስምህ ጀምረናል፣ በስምህ እንድንጨርስ አንተ እርዳን። ዛሬም ደግሞ የዘላለም አባት እግዚአብሔር ሆይ በምንማረው ትምህርት ላይ አንተ ራስህ እንድታስተምረን ጌታ ሆይ የልብህን ሀሳብ ለልባችን እንድትናገር የጎደለውን በውስጣችን እንድትሞላ በመንፈስ ቅዱስ አማካኝነት እንድትቆጣጠረን እማጸናለሁ። የዘላለም አባት እግዚአብሔር ሆይ እኔንም ደግሞ እንድታግዘኝ ቃልን ያለመከልከል እንድትልክ የዘላለም አባት እግዚአብሔር ሆይ በእኔ በታናሹ ልጅ ደግሞ ታላቅን ስራ እንድትሰራ እማጸናለሁ። ክብር ሁሉ ለአንተ ይሁን በጌታ በኢየሱስ ስም አሜን። የዛሬው ትምህርታችን የሚያተኩረው የቅናት ጨለማ በሚል አርዕስ ውስጥ የጨለማን ስራ ለመግለጥ እንጀምራለን። ያው እንግዲህ ስለ ቅናት ሲነሳ ይሄ ቅናት የሚለው ቃል ኢሞሽናል የሆነ ሪስፖንስ ነው፣ ወይም ይሄ የስሜትን ለውጥ የሚያስከትል ወይም በስሜት የሚተገበር ነገር ነው። ይሄ የሚመጣው የተለያዩ ኢንሴኪሪቲዎች ሲሰማ ሊሆን ይችላል፣ ወይም ደግሞ የሌላ ሰው አቺቭመንት ወይም የሌላ ሰው ስኬት ከኛ በልጦ የታየ ሲመስለን ቅናት ውስጥ ዘው ብለን እንገባለን። ይሄ ቅናት ደግሞ አሉታዊ ወደሆኑ አስተሳሰቦች፣ ባህሪዎች በከፍተኛ ሁኔታ ውስጥ እንድንገባ ይገፋፋናል። ለምሳሌ ጂን ቫኒየር የተባለ ሰው እንደዚህ አለ፣ ቅናት የሚመጣው ሰዎች እኛን ኢግኖር ማድረግ ሲጀምሩ ወይም ደግሞ እኛ በራሳችን ችሎታ ማመን ባቃተን ጊዜ ቅናት ውስጥ እንገባለን አለ። ማክስ ፍሪሽ የተባለ ሰው ደግሞ አለ ቅናት አለ ራስን ከሌላ ሰው ጋር በማወዳደር የሚመጣ ይሄ ኢሞሽናል የሆነ ሪስፖንስ ነው። አንድ ደግሞ ኦተሩ ያልታወቀ ሰው እንደዚህ አለ፣ ቅናት ማለት አንድ ሰው የራሱን በረከት ከመቁጠር ይልቅ የሌላውን ሰው በረከት መቁጠር ማለት ነው። ስለዚህ የራሱ ያለው ነገር እያለ በዛ ነገር ላይ ዝም ብሎ የሌሎችን በረከት ካውንት እያደረገ ራሱን በዛ ነገር ላይ ኮምፔር ማድረግ ነው። ሜሪ የተባለች እንስት ደግሞ እንደዚህ አለች፣ ጊዜያችሁን በቅናት ውስጥ አታሳልፉት። አንዳንዴ የመጀመሪያ ልትሆኑ ትችላላችሁ፣ አንዳንዴ ደግሞ ቢሃይንድ ከኋላ ልትሆኑ ትችላላችሁ። ስለዚህ ራሳችሁን ኮምፔር በማድረግ ጊዜያችሁን አትጨርሱ የሚል አንድምታ ያለውን ሀሳብ ትነግረናለች። ሳሻ አዘቬዶ ደግሞ እንደዚህ ይላል፣ ቅናት አለ
አንድ ሰው ሰልፍ ኮንፊደንስ ሲያጣ ሰልፍ ቫሊዩ ወይም ሰልፍ ወርዝ እና ራሱን አክሰፕት ማድረግ ወይም ይሄ ሰልፍ አክሰፕታንስ ሲያጣ እነዚህ የእነዚህ ነገሮች መታጣት ቅናት ውስጥ ይከታሉ ብለው ሲናገሩ እንመለከታለን። ስለዚህ ስለ ቅናት ብዙ ተብሏል። ዛሬም ስለ ቅናት ጨለማ ነው ለማውራት ወይም ለመማር የተነሳ ነው። ስለዚህ እንደዚህ ብለን ልንጠይቅ እንችላለን። ታዲያ አንድ ሰው እንዴት ነው ወደ ቅናት ሊገባ የሚችለው? አንድ ሰው እንዴት ነው ወደ ቅናት ሊገባ የሚችለው? ያው ቅናት ኢሞሽናል የሆነ ሪስፖንስ ነው ብለናል እና ወደዚህ ኢሞሽናል የሆነ ሪስፖንስ ወይም ኔጌቲቭ ታውት ወደሚመራን ነገር እንዴት ነው አንድ ሰው የሚገባው ብለን ከጠየቅን አንዳንድ ሀሳቦችን እናገኛለን። አንደኛ አንድ ሰው ወደ ቅናት ሊገባበት የሚችለው ምክንያት ኢንሴኪሪቲ ሲሰማው። ይሄ ኢንሴኪሪቲ በተለያየ አይነት መንገድ ሊሰማው ይችላል። ለምሳሌ አንድ ሰው ለራሱ የሚሰጠው ቫሊዩ በጣም አናሳ ከሆነ፣ ከዚህ በፊት ያልተፈቱ ችግሮች ካሉ እነሱ ወደ ቅናት ይመሩታል። ወይም አንድ ሪሌሽንሽፕ ላይ ገብቶ ያን ሪሌሽንሽፕ በፊት ያጣው ግንኙነት ካለ አሁንም ያ ግንኙነት በዚህ በዚህ ምክንያት በራሱ ኮንፊደንስ ስለማይሰማው አጣለው ብሎ ስለሚሰጋ ኢንሴኪሪቲ ስለሚኖረው በዛ ነገር ላይ ወይም ባለበት ሪሌሽንሽፕ ላይ ቅናት በዛ ሰው ላይ ይሆናል። ሌላው ደግሞ ራስን ከሌሎች ጋር ማወዳደር። አንድን ሰው ወይም ራስን ማንነታችንን ከሌሎች ጋር ኮንቲኒየስሊ ኮምፔር በምናደርግበት ጊዜ ሳናቀው ራሳችንን የቅናት ጨለማ ውስጥ እናገኛለን። ይሄ ፊር ኦፍ ሎስ የሚባለው ደግሞ ይሄ የማጣት ፍርሃት፣ ይህን ቅድም ከኢንሴኪሪቲ ጋር ትንሽ ነካክተነዋል እና ለምሳሌ ያክል አንድ ሰው በፍቅር ግንኙነት ውስጥ በፊት በጣም የሚወዳትን ሴት በጣም ትንሽ በሚባል ምክንያት ካጣት አሁን ባለው ሌላ ሪሌሽንሽፕ ላይ ወይም ሌላ የፍቅር ግንኙነት ውስጥ ተመሳሳይ አይነት ኬዝ እንዲፈጠር ስለማይፈልግ በቃ ላይክ የፊሮ ፍሎሱ ከፍተኛ ወደሆነ ቅናት ውስጥ ጨምሯል። በቃ ከሆነ ወንድ ጋር ስታይ ሂስ ጀስት ፍሬንዷ ሊሆን ይችላል እኮ በቃ ቅናት ውስጥ ይገባል። ትምህርት ቤት ሳያት ከሆነ ወንድ ጋር ካያት በቃ ላጣት ነው ብሎ እንትን ይላል። የት ሄድሽ? የት ወጣሽ? የት ገባሽ? ይሄ ፊር ኦፍ ሎስ ማጣትን ስለሚፈራ እነዚህን ነገሮች በማድረጉ አንድ ሰው ዘው ብሎ ወይም ይሄን የሚያደርግ ሰው ወደ ቅናት ውስጥ ይገባል። ሌላው ደግሞ ትረስትን ማጣት ወይም ይሄ እምነትን ማጣት ሁለት ሰዎች በሚኖራቸው ግንኙነት ውስጥ ወይም ሁለት ግሩፖች በሚኖራቸው ግንኙነት ውስጥ ህብረት በመካከላቸው ከሌለ በመሀላቸው መተማመንን ላይክ እርስ በርስ አንዱ የሌላውን ነገር የሚያምንበት አይነት ስርዓት ከሌለ ቅናት ውስጥ ይገባል። ወይም ከዚህ በፊት በእንደዚህ አይነት ህብረቶች ውስጥ ወይም ግንኙነቶች ውስጥ ዲስኦነስቲ ካለ ወይም አለመታመን ካለ አሁንም ያን ነገር ስለሚፈራው ቅናትን ይፈጥራል። ሌላው የማህበረሰብ ግፊት፣ እንዲህ እሱ እኮ በቃ ለምሳሌ እኩያ እኮ ነው እሷ እኮ ለሴቷ ደግሞ እሷ እኩያሽ አይደለች እንዴ? እዚህ ሲደርስ እዚህ ሲደርስ አንተ እዚህ ነው ያለው። ለዚህ ሳይወድ በግድ ራሱን ቅናት ውስጥ ራሷን ቅናት ውስጥ እንድታገኝ ያደርጋታል። በፊት ያልተፈታ ችግር ካለው ተመሳሳይ አይነት ሂደት ውስጥ በሚያልፍበት ጊዜ በተለየ ሁኔታ በግንኙነት ውስጥ እርስ በርስ አንድ ግሩፕ ከሌላው ግሩፕ ጋር በሚኖረው ህብረት ውስጥ ይሄ ህብረትን ሊያበላሹ ከሚችሉ ነገሮች ውስጥ ነገሮችን እያየን ነው። ትላንት ተመልክተናል የራስ ወዳድነት ጨለማ፣ ዛሬም የቅናት ጨለማ ምን ያክል ህብረትን ሊንድ እንደሚችል የሰው ልጅ እርስ በርስ በሚኖረው መስተጋብር ወይም እርስ በርስ በሚኖረው ያው ማህበረሰቡ እርስ በርስ በሚያሳልፈው ጊዜ እርስ በርስ በሚኖረው በእያንዳንዱ ነገሮች በሚከውናቸው ነገሮች ላይ ህብረትን የሚያበላሹትን ነገሮች እየተመለከት ነው። ስለዚህ ፓስት ኤክስፒሪያንሱ በጣም የተበላሸ ከሆነ ወይም የሆነ ያን ህብረት እንዲያጠው ያደረገው ነገር መከዳት ከሆነ አሁን ተመሳሳይ አይነት ነገር እንዲኖር ስለማይፈልግ ራሱን ቅናት ውስጥ ያገኛል። ፐርሰናል ቫሊዩ፣ ይህ ዝቅተኛ የሆነ በራስ መተማመን ሰልፍ ኮንፊደንስ ከሌለው አንድ ሰው ሰልፍ እስቲሙ በጣም የሚያንስ ከሆነ በማህበረሰቡ የሚሰጠኝ ግምት በጣም አናሳ ነው ብሎ በማሰብ አንድ ሰው ቅናት ውስጥ ሊገባ ይችላል።
ዛሬ በመጽሐፍ ቅዱሳችን ውስጥ ከተጻፉት የቅናት ጨለማዎች መካከል አንዱ እንመለከታለን። በጣም በጣም ይሄ ቅናት አይሎ የሚታይበት ክፍል ነው እና ታሪኩ የሚገኘው በዘፍጥረት መጽሐፍ ምዕራፍ 37 ላይ ይሆናል። በዚህ ክፍል ላይ የዮሴፍን ታሪክ እንመለከታለን። ያው ዮሴፍ ከወንድሞቹ የሚያንስ ታናሽ እንደነበር እንዲሁም ቁጥር 2 ላይ ሲናገር ዮሴፍ የ17 ዓመት ልጅ እንደነበር እንመለከታለን። አንዳንድ ሀሳቦችን ከዘፍጥረት ከዚህ መጽሐፍ ላይ ማንሳት እፈልጋለሁ። ዘፍጥረት መጽሐፍ ምዕራፍ 37 ላይ ሲናገር ያው ሙሉ ሀሳቡ የሚጀምረው ቁጥር 1 ላይ እንደዚህ ይላል፣ ያዕቆብም አባቱ በስደት በኖረበት ሀገር በከነአን ምድር ተቀመጠ ይላልና ስለዚህ ያዕቆብ ያው በስደት ነው የሚኖረው። የእሱ ልጆቹ በጣም የፈረጠሙ ወንድ ልጆቹ ደግሞ መሰማሪያን ፍለጋ የሚጠብቋቸውን ፍየሎች፣ በጎች ይዘው ወደ ሩቅ ስፍራ እንደሄዱ እንመለከታለን። በዚህ ስፍራ ቁጥር 2 ላይ ሲናገር ያዕቆብ ትውልድ ይህ ነው ይላል፣ ዮሴፍ የ17 ዓመት ልጅ በሆነ ጊዜ ከወንድሞቹ ጋር በጎች ይጠብቅ ነበር። እርሱም ከአባቱ ሚስቶች ከላባና ከዘላፋ ልጆች ጋር ሳለ ብላቴና ነበር። ዮሴፍም የክፋታቸውን ወሬ ወደ አባታቸው አመጣ ይላልና እዚህ ጋር ልይዝ የፈለግኩት ወይም አብረን እንድንይዝ የፈለግኩት ነገር ዮሴፍ የስንት ዓመት ልጅ ነበር ይላል ቁጥር 2 ላይ፣ የ17 ዓመት ልጅ ነበር። ሂዝ በጣም ያንግ ማለት ነው። ኢቨን በዘመናችን አንድ ሰው ማቹር የሚሆነው 18 ዓመት በላይ ሲሆን ነው እና ዮሴፍ በጣም ማቹር በዘመናችን ሲታይ ማቹሪቲ ሌቭል ላይ ያልደረሰ ያንግ ከሚባሉ በጣም እንክብካቤ ከሚያሻቸው ልጆች አንዱ ነበር። ሙሉ ዘፍጥረት ምዕራፍ 37 እንድታነቡት ጋብዛችኋለሁ። ነገር ግን አንዳንድ ሀሳቦችን ላይ ላይ እያነሳ አወራለሁ። ሙሉ ምዕራፉን አላነበውም። እሱን እናንተ እንድታነቡት በጌታ ፍቅር ጋብዛችኋል። በዚህ ክፍል ላይ ስናነብ ያው የዮሴፍ ወንድሞች መሰማሪያን ፍለጋ በጎችን ይዘው ወደ ሌላ ስፍራ ሄዱ ይላል። ስለዚህ አባቱ ደግሞ ያዕቆብ ዮሴፍን ጠራውና ምን አለው? እስቲ ወንድሞች ያሉበትን ነገር ጠይቅልኝ፣ ወይም በቃ የወንድሞቹን ደህንነት እንዲጠይቅ አባቱ ያዕቆብ ሲናገረው እንመለከታለን። እዛም ዮሴፍ ተነሳ፣ የወንድሞቹን ደህንነት ለማረጋገጥ ለመጠበቅ ደህንነቱን በሚያሰጉ ስፍራዎች ሁሉ ለመሄድ ተነሳ። እንደውም በእጁ ስንቅ ነገር ያዝ አድርጎ ምናልባት የራባቸውን ወንድሞቹን ለማጥገብ ወደዛ ስፍራ ሄደ። ዮሴፍ ተነሳ፣ 17 ዓመቱን ኢማጂን። በዛ ስፍራ ያሉበትን ኤግዛክት የሆነ ሎኬሽን ዮሴፍ አያውቀው። ምናልባት በአሁኑ ዘመን የትም ስፍራ ሄደን የትም ስፍራ በምንሄድበት ጊዜ እንጠፋለን ብለን አንሰጋም። ለቴክኖሎጂ ቅርብ ከሆንን እዚህ ስፍራ በቃ ሎኬሽን ፒን አድርገን የምንሄድበትን ስፍራ ያለምንም ችግር መሄድ እንችላለን። በዛ ዘመን ግን እንደዚህ አይነት ጊዜ አልነበረም። ዮሴፍ ተነሳ። እኔ የዮሴፍ ጽናት ያስገርመኛል። ምናልባት ያለፈባቸው ሁኔታዎች በጣም የሚያሰጉ እንደነበሩ አምናለሁ። የወንድሞቹን ደህንነት ነው ለመጠየቅ እየሄደ ያለው። ነገር ግን የወንድሞቹን ደህንነት ለመጠየቅ እየሄደበት ባለበት ስፍራ የራሱን ደህንነት በጣም ሴፍ ከሆነ ኢንቫይሮንመንት ከአባቱ እቅፍ ከያዕቆብ ወጥቶ ደህንነቱን አደጋ ውስጥ ወደሚያስከትል ስፍራ ሁሉ ዘው ብሎ ሄዳል ዮሴፍ። እዛ በኋላ በቃ ምናልባት የሆነ ሰው ሲያገኝ እንዴ ደህና ነህ? እንዴት ነህ? ምን እየፈለግክ ነው አቡስ? አይ ወንድሞቼን እኮ እየፈለግኳቸውን አይታችኋል። እንደዚህ ወይ በዚህ ነበሩ፣ አሁን ወደዚህ እዚህ ነበሩ ሲባል ሲሄድ፣ እዛ ነበሩ ሲባል ሲሄድ ዮሴፍ ዛላ። ከዛ በፊት ቁጥር 7 8 9 ስናነብ ዮሴፍ ህልም እንዳለመ እንመለከታለን። አባቱም ቁጥር 11 ላይ ለዮሴፍ ባደረገው ነገር ላይ የዮሴፍ ወንድሞች በቅናት ጨለማ አይናቸው በርበሬ እንደመሰለ እንመለከታለን። ወንድሞቹም ቀኑበት፣ አባቱ ግን ነገሩን ምን ያደርግ ነበር ይላል፣ ይጠብቅ ነበር። ህልም እንዳለመ እነሱ እንደሚሰግዱለት እሱ ንጉስ እንደሚሆን ህልም ተናግሯቸው እንደነበር እንመለከታለን። ቁጥር 7 8 9 ላይ ስንመለከትና ኢማጂን የወንድማቸው ስኬት ለእነሱ ውድቀት መስሎ ታያቸው። የወንድማቸው ትልቅ ደረጃ ላይ መድረስ
የእነሱ እታች መሬት ላይ መፈጥፈጥ ሆኖ ታያቸው። በጣም ያሳዝናል። ዮሴፍ ስንት ነገሮችን አልፎ ወደ ተባለው ስፍራ ሄደ። ቁጥር 17 ላይ ሰውየውም ከዚህ ተነስተዋል፣ ወደ ዶታይናን እንሂድ ሲሉ ሰምቻለሁ አለው። ዮሴፍም ወንድሞቹን ተከትሎ ሄደ። በዶታ ምን አረጋቸው ይላል? አገኛቸው። ኦ ዮሴፍ በጣም ሐሴት እንዳረገ እገምታለሁ። ምክንያቱም የናፈቃቸውን በሰላም እንዳያቸው ሲያይ፣ ደህና መሆናቸውን ሲመለከት ዮሴፍ ውስጡ ሐሴት እንዳረገ እገምታለሁ። ነገር ግን ዮሴፍ ወንድሞች ገና ነው የሚለው ቁጥር 18 ላይ እነርሱም በሩቅ ሳላዩት ወደ እነርሱም ገና ሳይቀርቡ ይገድሉት ዘንድ በእርሱ ላይ ተማከሩ። ደህንነታቸውን ሊጠይቅ የመጣ ወንድማቸውን ገና ከሩቅ ሲያዩት ደህንነቱን ሊነፍጉት ተነሱ። ያ ኢቭን በጣም እኔ ውብ እንደነበር አስባለሁ። ዩ ኖው በጣም በኬር ያደገ አባቱ በጣም ያዕቆብ ሲንከባከበው የነበረ ልጅ ነው። ስለዚህ የሆነ በቃ ድንቡሽ ቡሽ ያለ ነገር ሁሉ የተመቻቸለት አይነት ልጅ ነው ዮሴፍ። ነገር ግን ወንድሞቹ በውስጣቸው ከነበረ ቅናት የተነሳ ገና ይላል በሩቅ ሳለ ሊገድሉት ተማከሩ። ይሄ በጣም ይደንቃል። ይሄ በጣም ይደንቃል። እዛ በኋላ ይሄን ውጥናቸውን ለማሳካት ወደ ተግባር እንደገቡ እንመለከታለን። ከዛ በኋላ ሊገድሉት ሲማከሩ አንድ ሀሳብ መጣ፣ እንደዚህ የሚል ወንድማቸው ይሁዳ፣ ይህን ልጅ ገለነው እንትን ብንል ምንም ቫሊዩ ሊኖረው አይችልም። ከዛ በፊት ይቅርታ፣ ሊገድሉት ሲማከሩ ቁጥር 20 ላይ አሁንም ኑ እንግደለውና በአንድ ጉድጓድ ውስጥ እንጣለው፣ ክፉ አውሬውን በላን እንላለን፣ ከህልሞቹም የሚሆነው እናያለን አሉ። ሮቤልም ይህን ሰማ፣ ከእጃቸው ማዳ ነው፣ እንዲህም አለ፣ ህይወቱን ምን አናድርግ እናጥፋ። ሮቤልም ደም አታፍስሱ፣ በዚሽ ምድር ረበዳ ባለችው ጉድጓድ ጣሉት፣ ነገር ግን እጃችሁን አትጣሉበት አላቸው። እንዲህም ማለቱ ከእጃቸው ሊያድነውና ወደ አባቱ ሊመልሰው ነበር። ስለዚህ የመግደሉ ነገር ተቀየረና ዮሴፍ ወዴት እንዲጣል ተደረገ? ወደ ጉድጓድ። ወንድም መከታ ነው። ልጅ ሆናችሁ ኢማጂን አስቡት፣ ታላቅ ወንድም ያላችሁ፣ በቃ ወንድማችሁ የአባታችሁ መከታ ነው። ወንድማችሁ ከቅርባችሁ ካለ ማንም አትፈሩም። የምትፈሩበት አይነት ሞመንት በምንም ታምር ሊፈጠር አይችልም። እንደውም ስትጣሉ ቆይ ወንድሜን አመጣላለሁ እንዴ እንደዚህ ታደርገኛለህ ምናምን ነው የምንለው። ወንድም ይሄን ያክል ነው። ወንድም ጋሻ ነው። ወንድም መመኪያ ነው። ወንድም ዋልታ ነው። ወንድም የቤታችን ከአባት ቀጥሎ ያለ ዋልታና ማገር ነው። ዮሴፍ ይደግፉኛል ባላቸው ወንድሞቹ ተከዳ። ዮሴፍ እጆቹን ዘርግቶ ከጉድጓድ ያወጡኛል ያላቸው፣ በጭንቀት ውስጥ በማልፍበት ጊዜ፣ ሕይወት በሚጨልምብኝ ጊዜ፣ ራሴን አዘቅት ውስጥ ባገኘሁት ጊዜ እጆቻቸውን ዘርግተው ከፍ አድርገው ያወጡኛል ባላቸው ወንድሞቹ ወደ ጉድጓድ ተጣለ። ደረቅ ጉድጓድ ውስጥ ዮሴፍ ምናልባት ሌሎች ሊያጠቁኝ ሲመጡ፣ ሌሎች ነፍሴን ሕይወቴን ፈልገው ሲመጡ ብጠራ እንኳን ይደርሱልኛል ባላቸው ወንድሞቹ ሕይወቱን እንዲያጣ ተፈረደበት። እዛ ታሪኩን ስንቀጥል በሮቤል አማካኝነት ወደ ጉድጓድ ጣሉት ይላል። እኔ እዚህ ጋር መጽሐፍ ቅዱሳችን ላይ አልተጻፈም። ሮቤል ያው ጉድጓድ ውስጥ አኖሩት፣ ወደ አባቱ ሊመልሰው አስቦ ነው ይላል መጽሐፍ ቅዱሳችን ሲናገር። ነገር ግን ቁጥር 28 ላይ ይሁዳም ከ26 ጀምሮ ወንድሞቹን እንዲህ አላቸው፣ ወንድማችንን ገድለን ደሙን ብንሸሽግ ጥቅማችን ምንድን ነው? ኑ ለእስማኤላውያን እንሽጠው፣ እጃችንን ግን በእርሱ ላይ አንጣል፣ ወንድማችን ስጋችን ነውና። ወንድሞቹን የእርሱን ነገር ሰሙት፣ የሚዲያም ነጋዴዎች አለፉ፣ እነርሱም ዮሴፍን አንስተው ከጉድጓድ ያወጡት፣ ለእስማኤላውያንም ዮሴፍን በ20 ብር ሸጡት። እነርሱም ዮሴፍን ወደ ግብፅ ምን አደረጉት ይላል ወሰዱት። እኔ ሮቤል የት እንደሄደ አላቅም። ኦኬ ወደ ጉድጓድ ውስጥ ጣሉት፣ ከዛ በኋላ አውጥቶ ወደ አባቱ ሊወስደው ነበር። አሮኖ አልተጻፈም እዚህ ስፍራ ላይ ግን ስገምት ምናልባት ያሰማራቸው በጎች የእነሱን ሁኔታ ለመከታተል ዮሴፍን ጥሎት እንደሄደ አስባለሁ። ምናልባት ስጋው ከሆነ ከወንድሙ ይልቅ ነው ቢዝነሱ የሆነበት ነገር ቀድሞበት ዮሴፍን ጥሎት ሄደ።
አሚን የቤቱ ራስ ነው ሮቤል ዋና። ምንም እንኳን በቃ እነዛ እንትን ባይሉኝ እንኳን ሮቤል ያድነኛል ብሎ አስበው ሊሆን ይችላል አላውቅም። ነገር ግን ቢዝነሱ ኦር በዛ ስፍራ የነበረበት ነገር ከዮሴፍ በልጦበት ሮቤል ጥሎት ሄደ። ዮሴፍ ምን አደረገ ይላል? ተሸጠ። በስንት ብር? በሀያ ብር ሸጡት። ዮሴፍ ንግስናን ሲያልም ባሪያ ሆኖ ተሸጠ። በማንም አይደለም፣ በጠላቶቹ አይደለም፣ በወንድሞቹ መከታዬ በሚላቸው ወደ ንግስና ማማ በምወጣበት ጊዜ ይረዱኛል፣ አቅም ይሆኑኛል፣ ብርታት ይሆኑኛል፣ ጉልበት ይሆነኛል ባላቸው በገዛ ወገኖቹ በገዛ ወንድሞቹ ንግስናን ሲፈልግ ባሪያ አድርገው ሸጡት። ንግስናን እያለመ ራሱን ግን ባሪያ ውስጥ አገኘው ዮሴፍ። ወንድሞቹ ከነበረባቸው የቅናት ጨለማ የተነሳ የራሳቸውን ስጋቸውን ዮሴፍን ምን አደረጉት? ሸጡት። ነገ ትልቅ ደረጃ ላይ የሚደርሰውን ንጉሳቸውን ንጉስ የሚሆነውን ዮሴፍን የባሪያን መልክ ተምነው በሀያ ብር ምን አደረጉት? ሸጡት። ሊተመን በማይችል እርስ በርስ በደም የተሳሰሩ ወገኖች፣ ስጋቸው የሆነ ወገኖች የባሪያን ዋጋ ተምነው ዮሴፍን ሸጡት። ቅናት ይሄ ነው። ይቅር ያላቸውን ሰዎች እንኳን እንድንክድ እንድንሽጥ ያደርገናል። በውስጣችን ርኅራኄን ነቅሎ በማውጣት የጭካኔን ጥግ በልባችን ላይ ያትማል። በእጃችን የያዝነውን ወርቅ በመተው ተራ ድንጋይ እንድንጨብጥ ይገፋፋናል። ቅናት ይሄ ነው። ይህን ታሪክ በመመልከት የቅናትን ኢፌክት ወይም የቅናትን ኮንሲኩዌንስ እንመለከታለን። አንደኛ ዲስትራክቲቭ የሆነ አክሽን ነው ያለው። የዮሴፍ ወንድሞች በቅናት ጨለማ ውስጥ ራሳቸውን በመክተታቸው ምክንያት ወንድማቸውን ለባርነት ሸጡት። ቅናታቸው ወይም ይሄ ቅናት አይናቸውን በማጨለሙ ምክንያት ዮሴፍን እንደ ወንድም ሳይሆን የቆጠሩት እንደ ባሪያ አድርገው ቆጥረው ዮሴፍን ምን አደረጉት? ሸጡት። ወገኖች፣ የቅናት ጨለማ አጥፊ የሆነ ድርጊቶች እንድንፈጽም ይገፋፋናል። ምናልባት ዛሬ ሲታይ የከወነው ነገር መልካም ሊመስለን ይችላል። ነገር ግን ቀና ብለን ድርጊቱን ከፍ አድርገን በደንብ አስበን ስንመለከተው እጅግ እጅግ የሚያጠፋ እጅግ እጅግ አስቀያሚ የሆኑ ውሳኔዎችን እንድንወስን ይገፋፋናል። ስለዚህ መለስ ብለን ህይወታችንን እንቃኝ። ይህ የቅናት ጨለማ በውስጣችን ከታየ ዲስትራክቲቭ የሆኑ አክሽኖችን የማናደርግበት ምንም አይነት ምክንያት የለም። ሁለተኛው መከዳትና ይሄ እምነትን ብሮክ አፕ እንዳደረገ እንመለከታለን። ይሄ በወንድሞቹ መካከል የነበረው ቅናት ዮሴፍን ምን አደረጉት? ከዱት። ይህም ብቻ አይደለም፣ እርስ በርስ በፋሚሊ መንበር የሚኖረው እምነታቸው ተሰበረ። የቅናት ጨለማ ክደትን በመውለድ እምነትን ወይም መተማመንን ያጠፋል፣ ህብረትንም ይንዳል። ሶስተኛ የስሜት መታወክ። ይህን ታሪክ ወደ መጨረሻ ስናነብ አባቱ ያዕቆብ ምን ያክል ልቡ እንደደማ ምን ያክል እንዳዘነ እንመለከታለን። ይህን ክፍል ላንብ ወደ መጨረሻ ቁጥር ላይ ቁጥር 34 እና 35 ያዕቆብም ልብሱን ቀደደ፣ በወገቡ ማቅ ታጥቆ ለልጁ ብዙ ቀን አለቀሰ። ወንዶች ልጆችና ሴቶች ልጆችም ሁሉ ሊያጽናኑ ተነሱ። መጽናናትን እምቢ አለ፣ እንዲህም አለ፣ ወደ ልጄ ወደ ሙታን ስፍራ እያዘገምኩ ወርዳለሁ። አባቱም ስለ እርሱ ምን አደረገ ይላል? አለቀሰ። የልብ ስብራት በያዕቆብ የነበረው የስሜት መታወክ እስከ ሞት ድረስ ነበር ይላል። በጣም ነበር ያዘነው። በጣም ነበር ኢቭን በቃ መጽናናትን እምቢ እስኪል ድረስ ቁጥር 35 ወገኖቼ፣ የቅናት ጨለማ ውስጥ ራሳችንን ስናገኘው መንፈሳዊ አባታችን እጅግ ያዝናል። ስለኛ እጅግ እጅግ ያነባል። ስለኛ እጅግ እጅግ ይታወካል። ስለዚህ ከዚህ እንድንመለስ ዛሬ እግዚአብሔር ያሳስበናል። ሌላው የቅናት ጨለማው አርቀን እንዳናስብ ያደርገናል። ላይክ ራሽናል የሆነ አስተሳሰብ እንዳይኖረን ሎንግ ተርም ኢፌክቱን ከማየት ይልቅ ሾርት ተርም ጌኑን በማሰብ ወደዛ ነገር ላይ ዘው ብለን እንዳንገባ አስተሳሰባችን የመጋረድ አቅም አለው። ህብረትን ይሸረሽናል። ታዲያ እንደዚህ ብለን እንጠይቅ ይሆናል፣ ታዲያ
spiritual unity ወይም በመንፈሳዊ ህብረት ውስጥ ይሄ ቅናት ምን የሆነ ኢፌክት ይኖረዋል? ፎከስ እንዳይኖረን ያደርገናል። አንድ ሀሳብ ላይ ለምሳሌ ዘማሪዎች እርስ በርስ የሚኖራቸው ህብረት ከተናደ ዝማሬ ለማውጣት ሀሳባቸውን ሰብስበው አንድ ሀሳብ ላይ እንትን ማለት አይችሉም። ሰባኪዎችም የተለየ ነገር ማድረግ አይችሉም። እርስ በርስ የነበረው ነገር ሁሉ በመበለሻሸቱ ምክንያት መንፈሳዊ እድገት በምንም ታምር ሊኖር አይችልም። ፖዚቲቭ የሆነ የምንላቸው ባህሪዎች ይሸረሸራሉ፣ ኮንፍሊክት ይበዛል፣ ስፒሪቹዋል ይሄ የመንፈሳዊ እድገት ባለበት ቀንጭሮ ይቀራል። ስለዚህ ወገኖቼ የቅናት ጨለማ በውስጣችን ካለ ምንም አይነት ነገር ሳንሸፋፍን ሳንቀባባው ወደ ኃያሉ አምላክ በመቅረብ እንናዘዝ። ይህን የቅናት ጨለማ ከውስጣችን አሽቀንጥሮ እንዲጥለው ልባችንን በእርሱ ፊት እናፍስስ። ወገኖቼ የቅናት ጨለማ ወንድምን ያሸጣል፣ ግንኙነትን ያበላሻል፣ መንፈሳዊነትን ያከስማል፣ ስጋዊነትን ያጎላል፣ የሰይጣን መጠቀሚያ ዕቃ ያደርጋል፣ ጥላቻን ያነግሳል፣ ፍቅርን ይንዳል፣ የኃጢአት ባህር ውስጥ ያሰጥማል፣ ያቀጭጫል፣ ራስን ያሳጣል። የቅናት ጨለማ ታዲያ ይሄን ካወቅን ራሴ የቅናት ጨለማ ውስጥ መሆኔን እንዴት ላውቅ እችላለሁ ብለን እንጠይቅ ሊሆን ይችላል። ስለዚህ አሉታዊ የሆነ አስተሳሰብ ካለን፣ ኢንሴኪሪቲ የሚሰማን ከሆነ፣ እርስ በርስ ራሳችንን ኮምፔር የምናደርግ ከሆነ፣ ራሳችንን ለሌሎች ፕሬዘንት ስናደርግ ይሄ የተጋነነ አይነት ፕሬዘንቴሽን። ለምሳሌ አንድ በጣም የተለመደች ቃል አለች፣ እኔ ስለ ራሴ ማውራት አልወድም እንጂ ለምሳሌ በዝማሬ ያክል ይሄ መዝሙር እኮ በጣም ነው ደስ የሚለው፣ እኔ ስለ ራሴ ማውራት አልወድም እንጂ ይሄን ዝማሬ እኮ እኔ ነኝ የጻፍኩት። አረ ደግሞ ለኳየሩ እንዳትነግሯቸው ይከፋቸዋል ምናምናም፣ ይሄን ያደረግኩት እኔ ነኝ። የሌለ ነገር ኢቨን ያለውንም ነገር ቀባብቶ ቀባብቶ ኤግዛጅሬትድ በሆነ መንገድ ራስን ፕሬዘንት ማድረግ። ሌላው ክሪቲሲዝም፣ በቃ የሆነ ነገር እንትን ሲል ነቀፌታ፣ ስለዛ ሰው አቺቭመንት ሩመሮችን ማውራት፣ አቴንሽን ሲኪንግ የሆነ ቢሄቪየር እንዲኖረን በቃ ራሳችን በቅናት ውስጥ የቅናት ጨለማ ውስጥ መሆናችንን የምናረጋግጥባቸውን መንገዶች ወይም የምናይባቸውን ሁኔታዎች እየተመለከትን ነው እና ሰልፍ እስቲማችን ለው ይሆናል ብለን ስለምናስብ በሆነ ነገር ላይ በቃ አቴንሽን የሆነ የዛ ነገር ማዕከል መሆን እንፈልጋለን ሌላው ኢሚቴት ማድረግ፣ በቃ ሚስተር ኤክስ ያደረገውን እያንዳንዱ ነገር ኮፒ ማድረግ፣ እሱ እንደዚህ ካደረገ ኤቭሪቲንግ ኢሚቴት ማድረግ፣ ኮንፊደንሳችንን አንደርማይን ማድረግ፣ ደስታ ማጣት፣ የሌሎችን ደስታ ሴሌብሬት ማድረግ ሲያቅተን ወደድንም ጠላንም ራሳችን እዚህ ጨለማ ውስጥ እናገኘዋለን። ስለዚህ አንዳንድ የመጽሐፍ ቅዱስ ክፍሎችን ጠቅሰን እንቋጫለን። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 3 ላይ ጳውሎስ ለቆሮንቶስ ሰዎች በጻፈላቸው ሰዎች እንደዚህ ይላል፣ ገና ስጋውያን ናችሁና እስካሁን ድረስ ገና አትችሉም። ቅናትና ክርክር ስለሚገኝባችሁ ስጋውያን መሆናችሁ አይደላችሁ? ምን እንደ ሰው ልማድ አትመላለሱ። ስለዚህ ከዚህ ሀሳብ የምንረዳው ይሄ ቅናት የስጋውያን ሰው ወይም የስጋውያን ማንነት መለኪያ ነው። ሌላው ደግሞ ስለ መንፈስ ፍሬዎች በተጻፈው መጽሐፍ ላይ ገላትያ መጽሐፍ ምዕራፍ 5 ከ19 እስከ 21 ላይ ያለውን ሀሳብ ስናነብ የስጋ ስራ የተገለጠ ነው ይላል። እርሱም ዝሙት፣ እርኩሰት፣ መዳራት፣ ጣዖትን ማምለክ፣ መዋርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት እያለ ይቀጥላል። ስለዚህ ይሄ ቅናት በቁጥር 20 ላይ የተገለጸው አንዱ የስጋ ምንድን ነው? ስራ ነው። ያዕቆብ መጽሐፍ ላይ ደግሞ ምዕራፍ 3 ከ14 እስከ 16 ያለውን ሀሳብ ስናነበው ነገር ግን መራራ ቅናትና አድመኝነት በልባችሁ ቢኖርባችሁ አትመኩ፣ በእውነትም ላይ አትዋሹ። ይህ ጥበብ ከላይ የሚወርድ አይደለም፣ ነገር ግን የምድር ነው፣ የስጋም ነው፣ የአጋንንትም ነው። ቅናትና አድመኝነት ባሉበት ስፍራ በዚያ ሁከትና ክፉ ስራ ሁሉ አለና። ስለዚህ ቁጥር 15 ላይ ሲናገር ይሄም የስጋ ነው ይልና የምንድን ነው ይላል፣ የአጋንንትም ነው። ስለዚህ ይሄ ባህሪ እንደ ክርስቲያን በውስጣችን እንዲታይ ልንፈቅድ አይገባም። ምሳሌ መጽሐፍ ቁጥር 14 ምዕራፍ
30 እንደዚህ ይላል። ትሁት ልብ የስጋ ህይወት ነው፣ ቅንዓት ግን አጥንትን ያነቅዛል። ማይ ጉድነስ! ቅንዓት ግን አጥንትን ምን ያደርጋል? ያነቅዛል። ምን ያክል ስር የሰደደ በሽታ እንደሆነ፣ ምን ያክል አስጊ ላይክ ይሄ ካራክተር በውስጣችን ካለ ምን አይነት አስጊ የሆነ ነገር እንደሆነ በግልጽ የሚናገር ነው። አንድ የመጨረሻ ጥቅስ አንስቼ ይጨርሳለሁ። ማቴዎስ ወንጌል ምዕራፍ 27 ቁጥር 18ን ስንመለከት እንደዚህ ይላል። ጌታችን ኢየሱስ ክርስቶስን ያው አሳልፈው ሲሰጡትና በቅንዓት አሳልፈው እንደሰጡት ያውቅ ነበርና ይላል። ከላይ ከፍ ብለን ስናነብ ስለ ጲላጦስ ጌታችን ኢየሱስ ክርስቶስን እንዲገሉት አሳልፈው ሲሰጡትና ይሄ ምክንያታቸው ምንድን ነበር ይላል ቁጥር 18 በቅንዓት አሳልፈው እንደሰጡት ያውቅ ነበርና። ወገኖቼ ቅንዓት የህይወት ውሃ ምንጭን ያስጥላል። ያለንን ነገር በመተው እንቁራችንን ነገር በመጣል ተራ ተራ ድንጋይ እንድንጨብጥ ያደርገናል። ወገኖቼ ሉሲፈር ሰይጣን የሆነው መቅናት በጀመረ ጊዜ ነበር። ይህ ትልቅ የሆነ በሽታ ነው። ስለዚህ ከዚህ ከቅናት ጨለማ የምንወጣበትን አንዳንድ ዋና ዋና ሀሳቦችን ተናግሬ ጨርሳለሁ። አንደኛ ይሄ የቅናት ስሜት በውስጣችን እንዳለ አክናውሌጅ ማድረግ፣ ሁለተኛ ወደ ቅናት ውስጥ የሚከቱ ይሄ ትሪገር የሆኑ ነገሮችን መለየት፣ ሶስተኛ አመስጋኝነትን መለማመድ፣ ካጣነው ይልቅ ያገኘነውን በመቁጠር አመስጋኝ መሆን፣ አራተኛ ሰልፍ ኢምፕሩቭመንት ላይ ላይክ ራሳችን ከሌሎች ጋር ሰልፍ ኮምፔር ከማድረግ ይልቅ ሰልፍ ኢምፕሩቭመንት ላይ መስራት፣ ሶሻል ሚዲያን በከፍተኛ ሁኔታ መገደብ። ሴቷ 101 ሚሊዮን ፎቶ ተነስታ ብዙ የማሳመሪያ ፊልተሮችን ተጠቅማ በፖስተችው ፎቶ አንቺ ውበትሽን ከእሷ ጋር ትለኪያለሽ፣ ደስታን ታጫለሽ፣ በቅናት ውስጥ አልፊያለሽ። እሷ ከኔ ጋር አልነበረችም ዛሬ እዚህ ናት ትያለሽ። ወንዱ ደግሞ በዙሪያው ካሉ በጣም ከሚያምር ቤት ወይም ከሚያምር መኪና ጋር ተነስቶ በለጠፈው ፎቶ አንተ ህይወትህን ትመዝናለህ። አንተ ህይወትህን ኮምፔር በማድረግ የራስን ደስታ ታጣል። ስለዚህ ሶሻል ሚዲያን በተለይ በተለየ ሁኔታ ሊሚት ማድረግ ይጠበቅብናል። ሌሎችን ሳክሰስ ሴሌብሬት ማድረግ ከቅናት ውስጥ እንድንወጣ ደግሞ ሌሎችን እንዲደግፉን ሳፖርት እንዲያደርጉን መጠየቅ፣ አቺቨብል የሆኑ ጎሎቹን ደግሞ ሴት ማድረግ። ለምሳሌ ጎሎችን ስናወጣ በ2016 ዓ ም ይሄን አደርጋለሁ ብለን ስናወጣ፣ ለምሳሌ ሚስተር ኤክስ ይሄን አድርጎ አደርጋለሁ ብሎ ሴት ጎል አወጣ፣ አቺቭ አደረገ። እኛ ግን አቺቨብል የማይሆኑ ጎሎችን ካወጣን፣ ለምሳሌ ያክል ምንም ባልሆንበት በ2016 በቃ ናሳ እገባለሁ፣ በ2016 10 ትሪሊዮን ዶላር ይኖረኛል፣ የማይሆን ነገር አቺቨብል የማይሆኑ ጎሎቹን ሴት ስናደርግ እነዛ ነገሮች አቺቭ ስለማይሆኑ አት ኤንድ ኦፍ ደ ይር ራሳችን ላይክ ይህን ነገር በቃ አቺቭ ማድረግ አልችልም ብለን በማሰብ ሰልፍ ኮንፊደንሳችን ይወርዳል፣ ሰልፍ ስቲማችን ይወርዳል፣ ሰልፍ ቫሉያችን በጣም ይወርዳል፣ ራሳችን ቅናት ውስጥ እናገኘዋለን። ስለዚህ እነዚህን ነገሮች በማድረግ ከቅናት ጨለማ ውስጥ መውጣት እንችላለን። ከምንም በላይ ግን ነፍሳችንን ለክርስቶስ አሳልፈን በመስጠት ወደ ብርሃን አምላክ በመቅረብ የኔ ቅናት ጨለማ ከልባችን ነቅሎ በመጣል የሰውን ልብ በውስጣችን የስጋ ልብ በመትከል በብርሃን ወደሚተካው ያው አምላክ መቅረብ ነው። ስለዚህ አንድ ነገር ማለትን እፈልጋለሁ። እነዚህን ነገሮች እንዴት ከቅናት ጨለማ የምንወጣበትን መንገድ አየን። ስለዚህ ከቅናት ጨለማ ውስጥ መውጣትህን ወይም መውጣትሽን የምታረጋግጠው አንተ ፈልገ ባጣሁ ነገር ላይ ሌሎች ሰዎች ተሳክቶላቸው ስታይና በእነርሱ ደስታ ወይም ስኬት ሀሴት ማድረግ የቻልክ ዕለት ነው። በዚህ በቃ እኔ ፈልጌ ባጣሁት ነገር ላይ የቅርቤ የምለው ሰው አግኝቶት በዛ ነገር ላይ ሀሴት ከእሱ ጋር ሴሌብሬት ሳደርግ እውነትም ከቅናት ጨለማ መውጣት ችያለሁ። ያው አምላካችን ከቅናት ጨለማ ማውጣት ይቻሏል። እሱ ይህንን የህይወት ጨለማ ሊጠፋ በማይችል ብርሃን ይለውጠዋል። አንዳች የሚሳነው ነገር የለም። ስለዚህ በህይወታችን የሚታየው የቅናት ጨለማ ተወግዶ በብርሃን ይተካ ዘንድ የምንወድድ ከሆነ ወደዚህ አምላክ እንቅረብ። እርሱም ያን ነገር በመጣል የቅናትን ጨለማ አውጥቶ በመጣል ውስጣችን ሊጠፋ በማይችል ብርሃን ይተካዋል። ወደዚህ አምላክ መቅረብ መምጣት እንድንችል እግዚአብሔር ይርዳን። እግዚአብሔር ይባርካችሁ። ተባረኩ። Again, she on the pilgrims.
ቢመደር